547 547 ሲራክ እንግዲህ ቀደም ሲል አንተ አልሰማህንም በማል እየተቆራረጠ በተለይ በዚህ በውጪ ስራ ስምሪት ላይ በዚህ ጉዳይ ስራ ስምሪት ላይ የነበረውን ችግር ሳውዲ አረቢያ በነበርክበት ጊዜ ታቀዋለህና አሁን ያለው ሁኔታ እንዴት ነው? እስኪ ያጠራ አድርገህ አንተ ነብዩ ማን ነው ለሚለው አድማጮቻችን ስለ ነብዩ ነገርና ከዛ በኋላ ሁኔታውን በጥቂቱ አስረዳን። ሁሉ ማስቀደም ግን እናንተ ፕሮግራም እጅግ በጣም ለማመስገን ወዳለሁ። ይሄ ምንድነው ምስጋና ምክንያት ምንድነው? በተደጋጋሚ እኔ ካለፉት 3 አመታት ወደዚህ አዲስ አበባ ነው ያለሁት። ለ27 አመታት በተለይ በሳውዲ አረቢያ ተቀማጭኝ ለደችብልም ረጅም አመታት ሰርቻለሁ። በግል ስራ በካምፓኒ ስራ ነበር እና ለበርካታ አመታት በዛ አገር ላይ የማይሆን የሰራተኞች ኢትዮጵያን መከራ መፍትሄ እንዲያገኝ በእናንተ ፕሮግራም በኩል አልፎ አልፎ የሚቀርቡ ፕሮግራሞች በጣም በጣም አክባሪ ነኝ። እንዲህ አይነት ፕሮግራሞች ለሙ ቅድሚያ ጥንቃቄ እንዲያገኝ መንግስትም ክፍተቱን አይቶ በክፍተቱ ላይ መላ እንዲፈልግ የሚጠቁሙ ናቸውና ምስጋናዬን ይድረሳችሁ። አመሰግናለሁ። እኔ እንግዲህ በሳውዲ አረቢያ ረጅም አመታት እንግዲህ የጎረምሳ እድሜ ማለት ነው 27 አመት አካባቢ ተቀምጫለሁ። እዛ ይሰራ ነበረው በሌላ ትልቅ ኩባንያ ውስጥ ነው። ነገር ግን የኢትዮጵያውያንን መከራ በየቦታ በስራ ምክንያት በየክፍለ ሀገሩ በተለያዩ አረብ ሀገራት ዘዋወር ስለነበር ኢትዮጵያውያንን መከራ ጭንቅ ላለፉት 27 አመታት አቅ ስለነበር በተቻለኝ አቅም ባገኘሁት ሚዲያ ሁሉ ድምጻቸውን ሳሰማ የኖርኩኝ ዜጋ ነኝ። ከዚህ ተረስቼ መናገር የምችለው እስካሁን የነበረው የስራ ስምሪት እጅግ በጣም ፈተና ውስጥ እያለፈ ተመልክተነዋል። ብዙ ኢትዮጵያውያን በየአመቱ የምታስታውሱ ከሆነ ከ180 ሺህ ጀምሮ 100 ሺህ፣ 50 ሺህ የተባለ በየአመቱ ኢትዮጵያውያን ውጭ ሀገር ይዘው ሰርተው የትኬት ገንዘብ መላክ ሲገባቸው ኢትዮጵያውያን ራሳቸው በእስር ቤት በመከራ እየተመለሱ እየተመለከትን ነው። እና ይህ ነገር መቀጠል የለበትም። አንድ ሀገር ዜጎቿን ወደ ውጭ ሀገር ስትልክ በላከቻቸው ዜጎች ልክ ሪሚተንስ ማግኘት አለባት። ሪሚተንሱ እንኳን የውጭ ገቢ እንኳን ማግኘት ቢቀል እነኚህ የሄዱት በመቶ ሺዎች የሚቆጠሩ ዜጎች ራሳቸው ረድተው ቤተሰብ መርዳት ደረጃ መድረስ አለባቸው። አለመታደል ሆኖ በተለያዩ ምክንያቶች ዜጎቻችን ይህንን እድል አላገኙም። እዛ ሀገር ሳውዲ አረቢያ ለምሳሌ በብቸኝነት ብንመለከት ወደ 700 ሺህ የሚቆጠሩ ኢትዮጵያውያን ይኖሩባታል በአሁኑ ሰዓት ላይ። እነኚህ ውስጥ በአብዛኛው ህገ ወጥ ናቸው። ህገ ወጥነታቸው ደግሞ በባህርም እንደገና ደግሞ በህጋዊ መንገድ ሂደው በህጋዊ የሄዱበት መንገድ አግባብ ባልሆነ ሁኔታ ባያዝ በራሳቸው የተሻለ ነገር ለማግኘት ጥለው ሲመጡ አሰሪዎቻቸውን ወደ ህገ ወጥነት ይቀየራል እና እስከዛሬ የነበረው ነገር በጣም ከባድ ነው። በርካታ ኢትዮጵያውያን ሞተው አራሻቸው ጠፍቶ መንፈልጋቸው በዚህ መከራ ውስጥ አልፈው የት እንደሄዱ ስለማናቅ ነው አፋልጉኝ እየተባለ እንኳን የምንሰማቸው። ወደ አሁን ወዳለ ሁኔታ ላይ እንደው ሌላ ጊዜ ዘርዘር አድርገን እናወራዋለን። አሁን ከበፊቱ የተሻለ ነገር አለ። ባለፉት 3 አመታት የስራ ስምሪቱ በክህሎት ሚኒስቴር ከተያዘ በኋላ በእውነት ለመናገር የተሻለ ነገር አለ። የተሻለ ነገር ምንድን ነው? የአሰራሩን በማዘመን ደረጃ የተደረገው የተሰራው ስራ እጅግ በጣም የሚያስመሰግን ነው። ዘመኑ ዘምኗል። ከሳውዲ ጋር ያለው የትስስር ለምሳሌ በሰራተኛ አቅራቢዎች እና በሰራተኛ ተቀባዮች መካከል ያለውን ትስስር በዲጂታል እንዲሆን ተደርጎ በጣም በጣም በጥሩ ሁኔታ ላይ እየተሰራ ነው የቆየው። አልፎ አልፎ ችግሮች አሉበት እንጂ የስልጠና ማዕከልንም በግለሰቦች እንዲከፍቱት ተደርጎ ሲኦሲ ፈተናውን የመንግስት ተቋማት እንዲሰጡ ተደርጎ የሚሰራው ስራ አሁንም አልፎ አልፎ ያሉ ችግሮች ፈተኑት እንጂ የተሰራው ስራ በጣም ድንቅ ስራ ነው። በነገራችን ላይ የማሰልጠኛዎች በአሁኑ ሰዓት ሙሉ በሙሉ ተዘግተው ላለፉት 2 ወራት ይመስለኛል በርካታ ኢትዮጵያውያን በጣም በችግር ላይ ነው ያሉት። ሲኦሲ በመንግስት መስሪያቤቶች የሚገኘው ተብሎ አሁንም በርካታ ኢትዮጵያውያን ሌላ ፈተና ውስጥ ገብተዋል። እና አጠቃላይ ስንወስደው
ያለው ሁኔታ የተሻለ ነው። ዲጂታላይዝድ ሆኗል። ዲጂታላይዝድ ሆነ ማለት ግን በነገራችን ላይ ሙስናውን ይቀርፋል ማለት አይደለም። ታማኝ የሆኑ ሰዎች በቦታው ላይ መቀመጥ አለባቸው። የዲጂታላይዝድ የሆነውን የዘመነውን መሳሪያ የሚሰሩ ተቀምጠው የሚሰሩ ሰዎች ልንተማመንባቸው በሀቀኝነታቸው ብዙ ስራ መሰራት አለበት። ያ ካልሆነ ግን እንደውም በዘመነው መንገድ ሲዎች ወጠው ያለ አግባብ በከፍተኛ ዋጋ ሲሸጡ መመልከት በእውነቱ በጣም ያሳዝናል። ባለፈው 5,000 ብር ሸጥ የነበረ በድብቅ ከደቡብ ከሚመጣ ይመጣ የነበረ ሲዎሲ በአሁኑ ሰዓት 20,000 ብር በድብቅ የተሸጠው ነው ብትል ላይታመን ይችላል። ግን ይሄ በእውነት መሬት ላይ ያለ ነገር ነው እና ጥቃቅን ችግሮች አሉ። እነኚህን ችግሮች የመንግስት አካላትና የሚመለከታቸው አካላት ኢትዮጵያውያን በርካታ ስራ አጦች አሉ። እነኚህ ስራ አጦች ወደ አረብ ሀገር ሄደው መስራት እድል ካላቸው ቢቀር የቤት ሰራተኛውና ሹፌር የቤት ሹፌር አልፎ ኳሊቲ ይሄ የስኪል ማንፓወር የምንላቸው በሙያተኛ ሰዎችን ቀጥረን የምናሰራበት መንገድ ቢፈጠር ለሀገርም ይጠቅማል። እንደገና ደግሞ ያለውን የስራ አጥ ቁጥርም ይቀንሰዋል። የተማሩ ብዙ ዜጎች አሉን እና በአጠቃላይ እንደው እንዳላረዝምብ ሌላ ጊዜ በሰፊውና እንጫወታለን። አጠቃላይ አሁን ያለው የስራ ስምሪቱ ዙሪያ ያለው ሁኔታ የተደናቀፈ ነገር ቢመስልም መሻሻልና የማይቀረፍ ችግር ያለ አይመስለኝም። ትክክል ነው መሰራት አለበት። እንግዲህ ወደፊት እንዳልከው ጋዜጠኛ ነብዩ በደንብ እናወራበታለን። በተለይ በቅርቡ ግን የሆነው የዚህ ሲኦሲ ጉዳይም በጣም ሊነገርበት ይገባል። ከዛ በላይ ግን መንግስት ማተኩሮ ሊሰራ የሚገባው ህገወጥ አዘዋዋሪዎች የሚባሉ አሉ። ነገር ግን ህገወጦቹ እነማን ናቸው? በዚህ ፕሮግራም ላይ አሁን ብዙ ጊዜ ደጋግመን የምናነሳው በተለይ በቀጥታ ጉዳዩ የሚመለከታቸው የዚህ የውጭ ስራ ስምሪት ኤጀንሲ ማህበራት ሊሳተፉ ነው የሚገባው፣ መረጃ ከመስጠት አንስቶ ማለት ነው። ምክንያቱም እነሱ ናቸው ባለቤቶቹ፣ ከነሱ ጋር ነው ግንኙነቱ እና እነዚህ ህገወጥ የሚባሉት ከየት መጡ፣ እንዴት ነው፣ በማን በኩል ነው የሚፈጸመው ብለን ስናይ ምናልባት ወደ እነዛ ሰዎች ነው ጣት ሊጠቁም የሚችለው፣ ወደ ማህበሩ ነው። ምክንያቱም እነሱ መረጃ ለምንድን ነው የማይሰጡት ወደሚለው ይወስደናል። ከዚህ እንግዲህ እንደምታውቀው በዓለም ላይ በተለይ ሰዎች ማዘዋወር ከፍተኛ ሀብት የሚገኝበት ነው፣ ከጦር መሳሪያ ንግድ ምናልባትም በበለጠ ወይም ከዛ ባልተናነሰ እና ይህ በደንብ ሊታይበት ይገባል። የውጭ የስራ ስምሪት በራሱ ደግሞ መወገዝና መረገምስ ነው ወይ ያለበት? ከዛ ይበልጥ ግን ሰዎች ሄደው ሰርተው ጤናቸው ተጠብቆ መብታቸው ተከብሮ ለሀገር ገቢ እንዲያደርጉ ማድረግ አይገባንም ወይ? ጎረቤቶቻችን ምን እየሰሩ ነው? የውጭ የስራ ስምሪት ተመላሾቻችን ምን ውስጥ ነው ያሉት? ተመላሽ ሲባል ደግሞ ሀገር ዝም ብላ ዜጋዋ ስለሆነ በ100 በ120 ሺህ በ200 ሺህ መቀበል ብቻ ሳይሆን ለዛ የሚሆን መደላድል አላት ወይ? አይምሯቸው ተነክቶ ነው የሚመጡት እነዚህ ወገኖቻችን፣ አካላዊ ጉዳትም ገጥሟቸው የሚመጡ አሉ እና አጠቃላይ ይሄንን ቦታ ከመርገም ይልቅ እንዴት እናስተካክል በሚል ነው እንግዲህ መወያየትም መነጋገርም የሚያስፈልገው። ልክ ነው። እዚህ ላይ እንደው ልብጨበር ልብችለው ነገር ምንድን ነው፣ በነገራችን ላይ ብዙ ጊዜ ኤጀንሲ ሲባል የተወሰኑ ኤጀንሲዎቹ በህገ ወጥ መንገድ የሚሰሩ ሊኖሩ ይችላል። ነገር ግን አጠቃላይ ኤጀንሲ ብለ እነኚህ ባለሀብቶች 100 1,000,000 ብር ወደ 100,000 ዶላር ይመስለኛል አስይዘው ነው ስራቸው የሚጀምሩት። እነዚህ የጀመሩት ሰዎች እንግዲህ ይሄ የአንዱ የስራ ዘርፍ ነው፣ እኛም ሰርተን ወገንም ጠቅበት ስራ ስለሆነ ሁሉንም በጅምላ የአሰሪዎችን መወንጀል የኤጀንቶችን መወንጀል ይከብዳል። ነገር ግን ከኤጀንቶቹ መካከል በተለይም ደግሞ መንግስት የመንግስት ፓስፖርት አቅርቦት በጣም ቶሎ በፍጥነት አለመሰጠት፣ የሲኦሲ ጉዳይ በሙስና እየወጣ ማሰልጠኛ ያላቸው እንዲሁም ደግሞ በህጋዊ መንገድ ስራቸውን የሚያቀርቡ ሰዎች ስራቸውን በትክክል እንዳይሰሩ ሲያሽመደምዳቸው ተገፍተው ወደ ህገወጥ መንገድ የሚገቡ ሁሉ አሉ። ከዚህ ሁሉ ውጭ ደግሞ ስራቸውን እየከሰሩ በኦፊስም እየከፈሉ ጠንክረው የሚሰሩ ኤጀንቶች ስላሉ ኤጀንቶች ከደላላ ጋር ማቆራኘትና በሰፍ እንደ እጃቸው ወደ እነሱ መጠቆሙን ይከብዳል። ነገር ግን ችግር አለ። ችግሩን ስህተት የሰሩትን ሰዎች አይደንቲፋይ አድርጎ ቅጣት መቅጣት አለብን። ለምሳሌ ባለፈው የክህሎት ሚኒስትርና የሰራተኛና ማህበራዊ ሚኒስትር የተወሰኑ ሰራተኞችን አግደናል አለ። እኔ ደግሞ እገዳው ነው የማይገባኝ። ከማገድ ውጪ
በደላላ ጋር ሲሰሩ ተገኝተው ከሆነ ህገወጥ ስራ ሰርቱ ሲሰሩ ሰርተው ከሆነ ለምንድን ነው በኦፊሻሊ ለምን በህግ አይጠየቁ? በህግ ተጠይቀው ቅጣት ስለማያገኙ እነዚህ ሰዎች አሁንም ፍቃዳቸውን እየታገደው ገቢ ማግኘታቸው ነው እንጂ የቆመው የበደሉት በደል ፍትሃዊ ፍርድ አልተሰጠውም። ስለዚህ መደባበቁ ይሄ አይሰራም። ህጋዊ ፈቃድ ያላቸው እንስራ የሚሉትን ማሰራት አንሰራም ብለው ያወናበዱትን ግን አወናበዱ ብለው ፍቃድ መሳቡ አግባብ አይደለም፣ ፍትሃዊ አይደለም። ምናልባትም እኮ ይሄ ጉዳይ ሙስናም ሊፈጠር ይችላል። ነገር ግን ይሄን አጠፋ ተብሎ ተነግሮ በአደባባይ ቅጣት ሁሉ መወሰድ አለበት ማለት ነው። ትክክል ነው። እሱን ነው እንግዲህ ኤጀንሲዎችም ከፍተኛ የሆነ ችግር በአሰራር እንደሚገጥማቸው እናውቃለን፣ እንሰማለን። ከዛ ይልቅ ግን ህገወጥ የሚሰሩት ሰዎች ናቸው ከፍተኛ የሆነ ገንዘብ ሲያከማቹ የሚታየውና ይሄንን ይዘን እንግዲህ ወደፊት በስፋት እንሰራበታለን። ይሄን ነገር ማለት ሀገር በጣም በከፍተኛ ሁኔታ ችግር ላይ የሚጥል ነው። ቅድም እንዳልከው የፓስፖርት ጉዳይ ጋር ተያይዞ በቅርቡ የሰማነው አለ በጣም በቀላሉ ይፈታል በሚል የስራ ኃላፊዎቹ ሲናገሩ ነበርና እነዚህ ከተፈቱ ግን ሰውን በአግባቡ መዝግቦ የት እንዳለ አውቆ ለኤጀንሲዎች የሚሰጠው ፍቃድ አለ። እዛ ደግሞ አገር የሚቀበሉ ተመሳሳይ ኤጀንሲዎች አሉ። እዛ ያሉት በሀገራቸው መብት ሲከበር፣ እዚህ ያሉትም በተመሳሳይ ኢትዮጵያውያኑ መብታቸው እንዴት መከበር አለበት፣ ክፍተቱ የቱ ላይ ነው የሚለውን እንግዲህ በጣም በስፋት ወደፊት እናወራለን። ለዛሬ እንግዲህ በ547 ዝግጅታችን ላይ በመቅረብ እንደው በወፍ በረር ይህን የመሰለ መልእክት ስለነገርከን አቶ ነቢዩ ሲራክ ወይም ጋዜጠኛ ነ 547